ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ አላችሁ? እኔ ግን አለው እግዚአብሔር ይመስገን። እንዴት ናችሁ? አዳር ቆይታ ሁሉ ሰላም ነው? ዛሬ ደግሞ በጠዋት ወክ እየሄድኩኝ ነው። ያው እንግዲህ የወኬ ምክንያት ደግሞ የታወቀች ናት። በዚህ በአረንጓዴ መንገድ ላይ እንግዲህ እየተጓዝኩ ነው ማለት ነው። ሁሌም በጨለማ ምናምን ነበር የምጓዘው። ዛሬ ደግሞ በጠዋቱ ጉዞ ጀምር ያለውኝ ይኸው እየተጓዝኩ ነው ማለት ነው። በዚህ በአረንጓዴ የታጀበ ቦታ ላይ እየተጓዝኩ ነው። አብረን እንጓዛለን። ባለው መንገድ በሙላ ትንሽ ወክ ለማድረግ ሰውነት ምናምን ለማንቀሳቀስ ይረዳናል ማለት ነው። እና ግን በተለይ ጠዋት ጠዋት ላይ ስፖርት መስራት አስፈላጊ ነው። ለሰውነታችን፣ ለጤንነታችን፣ ለደህንነታችን ይጠቅመናል ማለት ነው። እና እንግዲህ አሁን እኔ ትንሽ ወክ እያደረግኩ ነው ሰውነቴን ለማንቀሳቀስ። አንደኛ ሰውነቴን ለማንቀሳቀስ ነው። ሁለተኛ ደግሞ እንግዳ አለኝ። እንግዳይም ደግሞ እችትና ማለት ነው። ይኸው እንደምታዩት ናት። እቺ ናት የኔ እንግዳ። ከእሷ ጋር ነው የምጓዘው። ሁሌም ትጓዛለች ከኔ ጋር። በእሷ ምክንያት ስለምወጣ ከእሷ ጋር እየተጓዝን ነው ማለት ነው። ጉዞዋችን ወደፊት ይቀጥላል። እንጓዛለን፣ ይሄን አረንጓዴ እያየን ማለት ነው። በጣም ደስ የሚል ቦታ ነው ያለሁት። እራሱ ወደ አስፋልት መውጣት አልችልም። ያው ጥግ ጥግ ነው የምጓዘው ማለት እና ይሄን ይመስላል እንግዲህ። አየር መውሰድም አንድ ነገር ነው። አየር መውሰድ የማይችሉ ስንቶች አሉ ማለት ነው። በስራ ተወጥረው ምን ብለው በቃ ከቤት የማይወጡ የማይፈቀድላቸው ስንቶች አሉ። እኔ ግን ይሄው እንግዲህ መንገዴን እየቀጠልኩኝ እየተጓዝኩኝ ምናምን መንገዴን እቀጥላለሁ። ያው እንደምታዩት ደግሞ ያለውበት አካባቢ አሁን እየሄድኩበት ያለውበት አካባቢ ደግሞ ይሄን ይመስላል እና ጉዞዬ ይሄ ነው ዛሬ ማለት ነው። እና ጉዞዋችን እንቀጥለዋለን። አብረን እንቆያለን። ትንሽዬ እንጓዝና አሳይቻችሁ እኔም ወደ መሄድበት ሄዳለው ማለት ነው። እና ግን መንገዱ በጣም ነው ደስ የሚለው። ሳር ላይ ነው። በጠዋት ሰውነት ለማንቀሳቀስ እንደውም ተመቺ ነው ማለት ነው። ያዋትየው እየተጫወተች ነው። ከእሷ ጋር ነው ጉዞዬ። ደግሞ እሷ የፈለገችበት ቦታ እንጂ እኮ መሄድ አልችልም። ይገርማችኋል። እሷ ስትፈልግ ብቻ ወደ ኋላ፣ ያው መሄድ ያልፈለገችበት ቦታ ወደ ኋላ ትስበኛለች። እና እኔ ግን ጉዞዬን እቀጥላለሁ ማለት ነው። እስከ ትንሽ ቦታ ላይ እጓዛለሁ። አንድ ቦታ ይመስላል ረዥም ስለሆነ፣ በቀጥታ ሆኖ ረዥም ስለሆነ አንድ ቦታ መሄድ ይመስላል። አንድ አይነት ቦታ እና ጉዞዋችን እንግዲህ እየቀጠልን ነው። በጣም ረዥም ነው መንገዱ። ተጓዙ። ያው ከየት ጋር እንደመጣው ማለት ነው። ያው ከዛ ጋር ነው የመጣሁት፣ ከታች ነው የመጣሁት። አሁን ጉዞ እየቀጠልኩ ነው። እሷም ከኔ ጋር እየቀጠለች ነው ማለት ነው። ወፎች ምናምን አሉ። በጠዋት የወፍ ድምጽ ምናምን ደስ ይላል። ብቻ
እውነት ሌላ ውሻም እየመጣ ነው። አያችሁ፣ ሌላ ውሻም እየመጣ ነው። ውሾች እየነዳን ነው ማለት ነው። ቦታው ራሱ ይሄንን ይመስላል። አያችሁ፣ ሌላ ውሻ ደግሞ ከዛ ጋር እየመጣ ነው። ገና ይኸው የኔዋ ደግሞ እቹት እዚህ ጋር ናት ያለችው፣ እየጠበቀችው ነው ማለት ነው። እና ይሄንን ይመስላል እንግዲህ፣ እየጠበቀችው ነው። እስቲ ምን ይባባሉ ይሆን? እነዚህ ሁለት ውሻዎች ምን ይባባላሉ? ታይ ፉፉ ካም ፍለፊ እየጠበቀች ነው ጓደኛዋን። አልሄድም ብላ ፈርታ ማለት ነው። ጉድ ሞርኒንግ ፍላፊ፣ ሴይ ሄሎ፣ ሴይ ሄሎ። ይሄ ውሻ ደግሞ ሲያስጠላ በጣም ነው የሚያስጠላው ማለት ነው። እኔ ስጠላው ይሄ አፍንጫውን ነው የምጠላለት ይሄን ውሻ። እና እንግዲህ ይህንን ይመስላል እንግዲህ ጉዞዬን ቀጠልኩኝ። ለትንሽ ደቂቃ አብረን እንቆያለን፣ ከዛ መንገዴን አቋርጣለሁ ማለት ነው ወደ ውስጥ። በዘመናችን የህይወት ዘመናችን የተሻለ ህይወት ለመኖር የማናሸንፈውና የማናደርገው ነገር የለም። ከምሬ ነው የምላችሁ። እና በጣም ይገርመኛል አንዳንዴ እኛ በሀገራችን ላይ ውሾችን ምን ያህል ቦታ እንዳለን እና እዚህ ያለውን ውሾች ደግሞ ምን ያህል ቦታ እንደምንሰጠው በጣም ይገርመኛል። እና እቺ ውሻ አሁን የእኔ ውሻ በጣም እንትን ናት፣ ቀበጥ ናት። በጣም ትቀብጣለች ማለት ነው። እውነቴን ነው የምላችሁ፣ በጣም ነው የምቀብጠው። ቅብጥ ያለች ቀበጥ ናት። እና እሷ ያለችው ነው የሚሆነው። የሌሎቹም ውሻ እንደዚህ ሊሆን ይችላል፣ ግን የእኔ ደግሞ የባሰች ናት በቅብጥና። ፍለፊ ካም ነይ፣ ፍለፊ ነይ። የመጣች አጠገቤ መጣች ማለት ነው። እንግዲህ ለዛሬ ያለኝ እንትን ከእሷ ጋር ነው። እንግዲህ እሷ ናት፣ ከእሷ ጋር ነው የመጣሁት። አሁን ወኬን ጨርሼ ትንሽ ረፍቶ ስጄ ቁጭ ልበልና ወደ ቤት ልሂድ ማለት ነው። እረፍት ካልወሰድኩና ከሄድኩኝ ደግሞ ያው ወደ ስራ ስለሆነ ያው ድክመት ይመጣል። ትንሽ እረፍት አደርግና እሄዳለሁ ማለት ነው፣ ወደምሄድበት ወደ ቤት። እሷም ይሄው እያረፈች ነው። እዚህ ጋር እረፍት ላይ ናት ያለችው እሷ ራሱ እና ግን ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። የቻናሌ ቤተሰቦች ደግሞ እንደተለመደው እንደምትረዱኝ ተስፋ አደርጋለሁ። አብራችሁኝ ስለምትሆኑ ሁሉ በሁኔታዎቼ ሁሉ አብራችሁኝ ስለምትሆኑ እጅግ አድርጌ ነው ማመሰግነው። ክበሩልኝ፣ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ደግሞ ከእኔ በላይ ያክብራችሁ። አያችሁ እንዴት እንደሚያምር ይሄ ቦታ እንትኑ ልክ እንደ እንቁጣጣሽ እንትን ሆኗል ማለት ነው። ይህ እንቁጣጣሽ አበባዋ እንዴት ነው የምታብበው? እንደዛ ሆኗል። እዚህ ጋር በጣም ያምራል። አያችሁት? እና ይህንን ይመስላል እንግዲህ። አብራችን ስለቆያችሁና ከእኔ ጋር ስላላችሁ ስለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሌላ ምንም የምለው ነገር የለኝም። ፈጣሪ ያክብራችሁ፣ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ መድኃኒዓለም ያክብራችሁ። መልካም ቀን ተመኘው። ቻው።
ቻው፣ ሰላማችሁ ይብዛ።